ሰላምናችሁ። ዛሬ ላመሰግናችሁ ነው የመጣሁት። ባሳለፍነው ወር ብቻ ቲክቶክን በመጠቀም ከ200,000 ብር በላይ ማግኘት ችያለሁ። ጌታቸው ገብረጽዮን ነው። ገብረጽዮን የተያዘ ገብረጽዮን ነው። ያው 666 666 እያንዳንድሽ በናትሽ ማለት ነው። ትራትሽን ታቀፈሽ እያ ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት የከበረ ሰላምታ ይድረሳችሁ። እነሆ ዛሬም እንደተለመደው እናንተን ዘና ፈታ ያደረግኩኝ ቁም ነገር ለማስጨበጥ ተከስቻለሁ። ለቻናሉ አዲስ የሆናችሁ ካላችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ይቻላል። በዛሬው ቪዲዮ በማህበራዊ ሚዲያ የተለቀቁ አስቂኝ፣ አስገራሚ እንዲሁም አስደንጋጭ ክስተቶችን አብረን የምንቃኝ ነው የሚሆነው። እስከ ፕሮግራም የፍጻሜ ድረስ አብራችሁኝ ቆዩ። በቀጥታ ወደ ቪዲዮ ወስዳቸዋል። በመጀመሪያም እንግዲህ ኤርሚ ኤችዲ በሚል መጠሪያው የምናውቀው ቲክቶከር በወር እስከ 200,000 ብር እና ከዛ በላይ አግኝቻለሁ ብሏል። እስኪ ከራሱ አንደበት እንስማ። ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬ ላመሰግናችሁ ነው የመጣሁት። ባሳለፍነው ወር ብቻ ቲክቶክን በመጠቀም ከ200,000 ብር በላይ ማግኘት ችያለሁ። ለዚህም ደግሞ ሰዎችን ከአፈር አንስቶ ሰው ማድረግ የሚችለውን ጌታዬና መድኃኒቴ ኢየሱስ ክርስቶስን ማመስገን ፈልጋለሁ። ሁላችሁንም ተመልካቾቼንም ለማመስገን እፈልጋለሁ። እስፔሻሊ ደግሞ ከጎን የቆማችሁ የደገፋችሁኝ ሰዎች፣ ሰፖርት ያደረጋችሁኝ ሰዎች ራሳችሁን ታውቃላችሁ። እግዚአብሔር እስፔሻሊ ከጎናችሁ ይቁ። አስባችሁታል? በቲክቶክ ብቻ በወር እስከ 200,000 ብር እና ከዛ በላይ። ቤተሰቦቼ አልተገናኘንም እንግዲህ ከዚህ በኋላ። ቲክቶከር ሁኛለሁ፣ ቲክቶክ ጀምራለሁ፣ በወር እስከ 200,000 ብር ያገኛለሁ። የምር ግን ይሄን ያህል የሚገኝበት ከሆነ ታዲያ ለምንድን ነው ብዙዎቹ እንደዚህ አይነት ነገር የማይሰሩት ብዬ አስባለሁ። እና ቲክቶክ መጣሁልሽ። በተከታይ ቪዲዮ ደግሞ እንግዲህ ብዙዎችን ያስደነገጠው ጉዳይ ምንድን ነው? ደብረ ጽዮን ተያዘ የሚል መረጃ ወጥቷል። እንግዲህ ይሄ ነገር እርግጠኛ ይሁን የውሸት መረጃ ይሁን የተረጋገጠ ነገር የለም። ማንም መንግስትም ማንም መግለጫ አልሰጠም። ብቻ ግን እስኪ የተለቀቀውን ቪዲዮ አብረን እንየው። አትሸበር፣ ሌላ እዛ በላይ ብዙ እናመጣለን። ገና ገብረ ጽዮን ነው። በአካል ያዙት እኮ ምንድን ነው? ማን ያደረግ ምንም አያደርግም። ተው፣ ጠላት ግን እየመጣ ነው። በዛ ጠላት እየመጣ ነው። በዛ ዲሽካ ዲሽካ ቦታስ ቦታስ ገብረጽዮን ነው። አንድ ሰው እንዳትተኩስ እያልኩ ነው ካሁን በኋላ። አረ ጦር ምን እናድርገው? ጉብ እዚህ ቤት ውስጥ ያዙ፣ እዚህ ቤት ተይዞ ተማርኩ። ለዚ ኩን የተኮሰ ሰው ገብረጽዮን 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 ያያችሁትን ይመስላል። እንግዲህ ውድ የቻናሌ ቤተሰቦች ይሄ መረጃ የእውነት ይሁን የውሸት እስካሁን እኔ ማወቅ አልቻልኩም። የደረሰኝን ቪዲዮ ለእናንተ ለማጋራት ያህል ነው። ሌላው እንግዲህ ሰሞኑን በቲክቶክ መነጋገሪያ የሆነ ጉዳይ ምንድን ነው? 666 ተብሎ የተጻፈበት ስሊፐር መገኘቱን ነው። መጀመሪያ እኔም ሰው ሲነግረኝ አላመንኩም ነበረ እስከማይ ድረስ ግን አሁን
ቪዲዮ እጄ ላይ ገብቷል። ሰላም ዲናቹ ንጋው ለተመሰገነ ይሁን እግዚአብሔር ተመሰገነ ይሁን። ይሄ ጫማ ሁሉም ሰው ገዝቶታል። ያው 666 ይሄ 666 ይታያችሁ አይደል ቤተሰቦች? 666 ተብሎ ተጽፎበታል። ከባድ ነው ብቻ ጊዜው። ሁሉም ሰው እኔ በኔ በበኩሌ ይጸልይ ነው ነው ፈጣሪ ያቃል። እኛ አስበን ሆን ብለን ያደረግነው ነገር እንዳልሆነ ፈጣሪ ስለሚያውቅ፣ ፈጣሪ ደግሞ እንደ ሰው አይደለም የልብን ነው የሚያየውና በዚህ ነገር ማንኛውም ሰው መደናገጥ የለበትም። እንደዚህ አይነት የሚያመለክት ነገር ካለ ያው ያንን ቃ ማስወገድ ነው። ከዛ ውጪ ግን ባላወቅነው ነገር ፈጣሪ ጠይቀናል ብዬ አላስብም። ሌላው ደግሞ ያው እንደተለመደው ሴቶቻችን አሁንም ወዝ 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 እኔ አላየሁም፣ ምንም ነገር አላየሁም። ከባድ ነው ብቻ ዘንድሮ። በተከታይ ቪዲዮ ደግሞ አንድ ወጣት እዩልኝ እንቁልጭልጭ እያለ የሆነ ነገር ሊያስቀናን እየሞከረ ነው። ምንድን ነው የሚያስቀናን ነገር? አብረን ነው የምናየው። በቀጥታ ወደ ቪዲዮ እንሄዳለን። ዊ ዶንት ኬር እኛ አያገባንም። ምን እናርግ? እሺ አሁን ይሄን ምን አርጉት ብለን ነው የምትለቀው? ማለት ምን እናርገው? እሺ አሁን እኛ ምን አርጉት ብለን ነው የምታሳየን? እኔ ምንም አይደለም። ለማንኛውም በተከታይ ቪዲዮ ደግሞ ተማሪዎች ዩኒቨርሲቲ ሄደው ቤተሰብ ብር ለማስላክ የሚጠይቁበት መንገድ ምን ይመስላል የሚለውን አብረን እምንቃኝ ነው የሚሆነው። በጣም አዝናኝና አስቂኝ እንደሆነ ተስፋ አደርጋለሁ። አብረን እንያት። የዩኒቨርሲቲ ተማሪዎች ሲስተም ትመስለኛለች። ያው ሁላችንም ስለምናውቃት እሷን ጊዜ ምን ያህል ገንዘብ እንደሚያስፈልገን እናውቀዋለን። ሁላችንም የሚላከው ነገርም በረከት እንደሌለው እናውቀዋለን። ሳምንት አይቆይም እጃችን ላይ የሚላከው ገንዘብ እና ቤተሰቦች ተረዱን። እስኪ ደግሞ ሳንናገር ለመላክ ሞክሩ። ብሩ እስኪ አናውጣ ካፋችን። አንድ 20 ሺህ ብር አስገብቼ ልሃለሁ ብላችሁ ሰርፕራይዝ የምታደርጉን ጊዜ ናት። ቴክስት ቢያደርግም መልስ አልመለሰችለትም። በጣም ተናዱ ደወለ ማለት ነው። የራስሽ ጉዳይ ሁሌን አይደለሽ እንዴ? ለምንድነው መልስ ማትሰጭኝ? አለ በማቁረቢያሽ ቁርቁስ የዘሽ በተስኪያን በመሄዳሽ በዚህ ድመሽ እንደገና አሽኮለሌ በቸነው ቅዳሜ ኦንላይን መሆንሽን ማማቅም ያቺ የኦንላይን ምልክተዋለች አለ። እሷን አይቻወቅኩኝ አለ። ለምንድን ነው የምታስቢው? አንቺ ሳታስቢ ስትቀሪ ነው የሚያምርብሽ። ኦንላይን ላይ ያለችዋን ምልክት ነው የምታምነው ወይስ እኔን ነው የምታምነው አለችው። ጫት ጀመርሽ እንዴ? ፍቅር አንቺን ነው የማምነው አለች። ጤና አዳም ትወስጅበትና ልብ አድርጊ። በግራ ብብትሽ ትይዥና 9 ቁጥር አውቶቡስ ውስጥ ትገቢያለሽ። 9 ቁጥር አውቶቡስ ውስጥ ትገቢና በላብ ውልቅ ብሎ ይወጣልሻል። በነገራችን ላይ እኔ ችልጅ ትመቸኛለች። እንዴት እንደዚህ እንደቀላች እንዴት እንደዚህ እንደሆነ ተአምር ነው። እና ሚስጥሩን እባክሽ ንገሪኝ እስኪ እኛም ይመርብን። የተወደዳችሁና የተከበራችሁ ቤተሰቦች ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስል ነበር። በሌላ አሪፍ አሪፍ ቪዲዮዎች እስከምንገናኝ ቸር ቆዩልኝ።
ወዳቸዋለሁ።